ምን ያህል ገቢ ከዚህ የራት ፕሮግራም ተጠብቃላችሁ የተባለው የኮሚቴ ይሄንን የራት ግብዣ ሲያዘጋጅ በሁለት መልኩ ነው። አንደኛው ካምፔናችንን ለመጀመር የሚያስችለን የገቢ ማሰባሰብ ካምፔኑን ለማስጀመር ማስተዋወቅ ነው። ሁለተኛው ነገር ደግሞ እግረ መንገዱን ገቢ ማስገኛ ፕሮግራም ነው። ስለዚህ በእለቱ ከእራት ግብዣው ከትኬት ሽያጭና አጠቃላይ ባለሀብቶችና አባላቶች ደጋፊዎቻችን ከሚሰጡን ልገሳ በገንዘብ እና በቁሳቁስ ከ10 ሚሊዮን ብር በላይ እንጠብቃለን። አመሰግናለሁ። አመሰግናለሁ በጣም። ሁለተኛውን ጥያቄ ለመመለስ በመጀመሪያ ይሄ የፓርቲ ገቢ ማሰባሰቢያ ነው። ዝም ብሎ ገቢ ማሰባሰቢያ እንዳይመስልና አላማውን በዛ ደረጃ ከፍ እንዲል እንፈልጋለን። አገሬ ማዳን፣ አገሬ ማስቀጠል፣ የኢትዮጵያን ሕዝብ የፍትህና የዲሞክራሲ ጥያቄን የመመለስ ነውና ያንዳንዱ ሰው ምንም ነገር ቢያደርግ በጉልበትም በሐሳብም በገንዘብም ቢያግዝ ኢዜማን ወይም እዚህ ያሉትን አመራሮች ሳይሆን የኢትዮጵያን ሕዝብ ፍላጎት እያገዘ እንዳለ እንዲገነዘብ እንፈልጋለን። ከለውጡ በኋላ እንግዲህ የኢዜማ አቋም ኢትዮጵያ ውስጥ የፖለቲካ ድርጅት መኖር አለበት፣ ይሄ የፖለቲካ ድርጅት አማራጭ ሊሆን የሚችል የፖለቲካ ድርጅት መሆን አለበት ብለን በማመን መግለጫው ላይ እንደተጠቀሰው 9-10 የምንሆን የፖለቲካ ድርጅቶች ራሳችንን አክስመን የፈጠርነው የፖለቲካ ድርጅት ነው። በዚህ ረገድ እንግዲህ መክሰምንም ውህደትንም ለኢትዮጵያም እያስተዋወቀ የመጣ የፖለቲካ ድርጅት ነው ማለት ይቻላል። ከተመሰረተ በኋላ ግን 4 መሰረታዊ ዓላማዎች ወይም ግቦች ነው ይዞ የተነሳው። የመጀመሪያው ጠንካራ የሆነ ዘመን ተሻጋሪ የሆነ የፖለቲካ ድርጅት መዋቅር መዘርጋት የሚል ነው። እውነት ለመናገር በአሁኑ ደረጃ እሱን ከፍ ባለ ፐርሰንት አሳክተናል ብሎ መናገር ይቻላል። ኢትዮጵያ ውስጥ ምድር የያዘ በትክክል አማራጭ መሆኑ በህዝብ የተመሰከረለት የፖለቲካ ድርጅት መስርተናል ብሎ መናገር ይቻላል። ስለዚህ የመጀመሪያውን ግብ እያሳካን ነው ማለት ይቻላል። ሁለተኛው የፓርቲ የአመራር መዋቅር መዘርጋት። እንግዲህ የመሪ መዋቅርም ይባላል፣ የፖለቲካ ፓርቲ የአደረጃጀት መዋቅርም ይባላል። የመሪ መዋቅር ማለት መንግስትንና ፓርቲውን መለየት በሚያስችል ሁኔታ ማደራጀት መቻል ማለት ነው። እሱን አሁን 400 ወረዳዎች ላይ ሁሉም እጩዎቹን ማዘጋጀት ሲችል የምንሄድበት ነው። ፖሊሲ ማዘጋጀትም ከዛ ጋር የተያያዘ 18 የፖሊሲ ሰነዶች ያዘጋጀ ነው። ስለዚህ በመሪ በኩል ፖሊሲዎችን አዘጋጅተናል። እንግዲህ ከዚህ በፊት እንደነበረው መግለጫ ማውጣት ወይም አገዛዙን ማጋለጥ ምናምን የሚባለው አይነት አይደለም። አሁን ያለው በትክክል አማራጭ ለኢትዮጵያ ሕዝብ አቅርቦ መመረጥ መቻል፣ ለኢትዮጵያ ሕዝብ አማራጭ ሆኖ መቅረብ መቻል ነው እና 18 የፖሊሲ ሰነዶች የፓርቲው አባላት ብቻ አይደለም የሚያዘጋጇቸው፣ ምሁራን፣ ለኢትዮጵያ የሚያስቡ ምሁራን በግብርና፣ በጤና፣ በአካባቢ ጥበቃ፣ በአይቲ፣ በተለያዩ ሴክተሮች ለኢትዮጵያ የሚበጀውን ለፓርቲው ሰጥተዋል። ስለዚህ እውቀታቸውን አዋጥተዋል ማለት ነው። ይሄ መቼ ነው የሚወጣው ነው እንግዲህ ልዩነት አለን እሱ ላይ። ከወዲሁ ጥይታችንን አንጨርስም ወይም ከወዲሁ አንደኛ ሳናበስልና ራሳችን ሳናብላላው በፓርቲ መዋቅር ደረጃ ሳንወያይበት፣ ሁለተኛ ጊዜው ሳይደርስ እንግዲህ የምርጫ ካምፔን የሚጀመርበት ፖሊሲ የሚወጣበት በእያንዳንዱ ሴክተር የምንከራከርበት ጊዜ ይመጣል። የዛን ጊዜ በእያንዳንዱ ላይ ያለንን አማራጭ እናቀርባለን ማለት ነው። አሁን መናገር የምንችለው ግን በሰው ኃይልም በፋይናንስም አሁን በሚሰራ ሁኔታ በፖሊሲ ሰነድም ብቁ የሆነ ተወዳዳሪ የሆነ የፖለቲካ ድርጅት ፈጥረናል። ያንን የፖለቲካ ድርጅት ይዘን ነው ወደ ህዝብ የመጣ ነው ብሎ በልበ ሙሉነት መግለጽ ይቻላል። ሌላው በምርጫ ማሸነፍ ነው። በምርጫ ለማሸነፍ እያንዳንዱ ክልል ላይ በምን ያህል ወረዳዎች መሳተፍ አለብን፣ ወረዳ ላይ ምን ያህል ወረዳ ላይ እጩ ማቅረብ አለብን፣ የትኛው ላይ ጠንክረን መስራት አለብን፣ የትኛውን 100% የሚባል ቅጀት የለውም ኢዜማ። ፓርላማው ያለውን ሀሳብ መምሰል አለበት ብሎ ከሚያስቡት ራሽናል ድርጅቶች ከሚባሉት ውስጥ ወይም ሰዎች ከሚባሉት ውስጥ ያሉበት ነው። ስለዚህ የትኛው ላይ በትክክል መሳተፍ አለብን፣ የትኛውን በትክክል እናሸንፋለን ብለን እሱን አቅደን መነሳት ነው። ሶስተኛው በምርጫ ማሸነፍ ነው። ድርጅት መመስረት፣ የመሪ መዋቅሩን ማደላደል፣
በመርጫ ማሸነፍ። አራተኛው ግብ ምናልባት ከፍተኛ መስዋዕትነት የከፈልንበት ኢትዮጵያ ውስጥ ሰላምና መረጋጋት እንዲመጣ ከሁሉም ጋር መስራት። ከሁሉም ጋር ማለት ከገዢ ፓርቲ ጋር፣ ከተቃዋሚው ጋር፣ ከሃይማኖት አባቶች ጋር፣ ግብረሰናይ ድርጅቶች ከሁሉም ጋር መስራት። ስለዚህ ይሄንን የሰራ እስከ ስር ድረስ አባላቱን አሁን በኢትዮጵያ ውስጥ እዚህ እንትን ውስጥ ኢዜማ አለበት ተብሎ ሊጠረጠር እንኳን አይችልም። እዚህ ግርግር ውስጥ ምናምን ውስጥ ኢዜማ አለ ተብሎ እንደ በሐሚድ ደረጃ እንኳን አይነሳም። ይሄንን ያመጣ ነው በጣም በከፍተኛ መስዋዕትነት የፌስቡክም የምናምን ከፍተኛ ውርጅብኝ ወርዶብን ያመጣ ነው። ግን ለሀገር ሲባል የሚያስፈልገው መስዋዕትነት ከፍለናል። እንኳንም ከፈል ትክክል ነበር። ስለዚህ የፖሊሲ ሰነድ በመሪ በኩል ያለ ምርጫው ሲቀርብ ሚዘራ ወደ ህዝቡ ሚገለጥ ማይስተካከል አይደለም። ግን ይሄንን አማራጭ ዘን ቀርበና እንላቸው ናቸው። ግዚያቸው ግን ገና ነው። በዚህ ረገድ ግን በሁሉም አቅጣጫ ተዘጋጅተናል ማለት ይቻላል። ለዚህም ነው ይሄንን ፓርቲ እርዱ፣ ከዚህ ፓርቲ ጎን ቆሙ፣ ኢትዮጵያ ውስጥ አማራጭ እንዲኖር ሁላችንም ከጎናችን ቆሙ ብለን በልቡም ለተ የምንጠይቀው ለዛ ነው። የኛ መለኪያ ስንት ክልሎች ላይ ያለን፣ ስንት ዞኖች ላይ ያለን፣ ስንት ወረዳዎች ላይ ያለን፣ ምን ያህል አባል አለን፣ በፋይናንስ መጣበታለው ምን ያህል ተጠናክረናል፣ ቅድም እህቴ የጠየቀችውን በፖሊሲ ሰነድም ምን ያህል ሄደናል። እነዚህ ናቸው እንግዲህ የፓርቲ መለኪያዎች። በዚህ ደረጃ የገዢው ፓርቲም በትክክል ገና ስላልታወቀ በዚህ ደረጃ የተደራጀ ፓርቲ አላውቅም እዚህ ሀገር ላይ ማለት ነው። 400 የምርጫ ወረዳ ያለው ይፋ ያደረገ እንግዲህ አሁን ከተጣመረ በኋላ ካልሆነ በስተቀር ከዚህ በፊት ባለው ኢህአዴግ መዋጮ ነው የብአዴን ይህን ያክል የምናምን ተብሎ ነው 500 ምናምን የሚወጣው በአጋር በእህትና በወንድም አይነት ድርጅቶች ማለት ነው። ስለዚህ አንድ ወጥ የሆነ እስከታች ድረስ በአንድ እዝ 400 ወረዳዎችን ያደራጀ ፖለቲካ ድርጅት ኢዜማ ነው። ስለዚህ እውነት ነው ራሳችን ለራሳችን መመስከር እንደሌለብን ይገባኛል። ግን እናንተ ማየት ትችላላችሁ፣ አዲስ አበባ ላይ 100%፣ ጋምቤላ ላይ 100%፣ አማራ ላይ እንደዛው፣ ደቡብ ላይ እንደዛው 100% የሸፈናቸው ክልሎችም አሉ። በክልል ደረጃ ያልገባንበት የለም። ሁሉም ላይ 9 ክልሎች 2 ከተማ አስተዳደሮች ላይ አለ። በዞንም ደረጃ እንደዛ ወረዳዎቹን ቀደም ገልጫለሁ። ስለዚህ እነዚህን መለኪያ አድርገን ነው እንደተባለው። በትክክል ግን ይሄ ፓርቲ የህዝብ ነው አይደለም የሚለውን የሚወስነው ምርጫው ነው። ህዝብ ሲመርጥ፣ ህዝብ ድምጽ ሲሰጥ የዛኔ ይሄ ፓርቲ የህዝብ ነው ብሎ መመስከር ይቻላል። ምን ያህል በገንዘብ ተጠናክራችኋል? እንግዲህ እነዚህ መጀመሪያ ላይ ሲመሰረት 7 የፖለቲካ ድርጅቶች ነው የነበሩት። እነሱ ሲከስሙ ያላቸውን ንብረት ወደ ኢዜማ ነው ያዘው። በገንዘብም በጽፈት ቤትም በፈርኒቸርም ያሉትን በሙሉ ወደ ኢዜማ ነው ያዘው ናቸው። ስለዚህ የተሻለ እርሾ ይዞ የተነሳ የፖለቲካ ድርጅት ነው። ግን ቀጣዩን ምርጫ ስናስብ ይሄ በቂ ነው ማለት አይቻልም። ለዛም ነው አሁን የመጀመሪያውን የፈንድሬዚንግ ፕሮግራም ያደረግነው አሁን ነው። ከዚህ በኋላ በተከታታይ በክፍለ ሀገርም በውጭ ሀገርም እንቀጥላለን። ዘመቻ መቼ ነው የምትጀምሩት? እንግዲህ አሁን ከምስረታው ጀምሮ የምናደርጋቸው ነገሮች እኛ የምርጫ ዘመቻ ናቸው። በአጠቃላይ ለምሳሌ ስንመሰረት በምርጫ ወረዳ የተመሰረት ነው። ምርጫን ስለምናስብ ጦራና ዘምትም ሌላ ነገር የለንም፣ ምርጫ ነው ያለን። ስለዚህ ኮንስቲቱንሲ ባለበት በምርጫ ወረዳ ነው የጀመርነው። ስለዚህ ጀምረናል እኛ። ግን አጠቃላይ ደግሞ ሁላችሁም ለምርጫ ሩጡ ተብሎ ፊሽካ የሚነፋበት ጊዜ አለ። ምናልባት የካቲት ይመስለኛል፣ የካቲት መጋቢት፣ ሚያዝያ 3 ወሮች ይመስለኛል። ከዚህ በፊት በነበረው ልምድ የዛን ጊዜ ፖሊሲያችንን ማውጣት፣ አማራጫችንን መሳየት፣ ከሌላው እንዴት እንደምንሻል ጨዋነት በተሞላበት መልኩ ማሳየት እንጀምራለን። ከዚህ በተረፈ ግን የምናደርጋቸው ስራዎች በሙሉ ፓርቲው መመስረቱን ስሙን ከማስታወቅ ጀምሮ በውስጡ ያሉትን አመራሮችን ከማሳየት ጀምሮ በአጠቃላይ የምናደርጋቸው ነገሮች
ለምርጫ የሚረዱ ናቸው የሚል እምነት ነው ያለን። በእኛ እምነት ቀጣዩ ምርጫ ከዚህ በፊት ከነበሩ የኢስሙላ ምርጫዎች የተለየና የተሻለ መሆን አለበት የሚል ነው የኢዜማ አቋም። የተለየና የተሻለ የሚያደርጉት ደግሞ ቀደም እንዳልኳችሁ ሰላምና መረጋጋት ሲኖር፣ ለውጡ ተቋማዊ ሲሆን እና ጥሩ አማራጭ ፖለቲካ ድርጅቶች ሲኖር፣ በእኛ እምነት 3 4 5 የሚሆኑ ፖለቲካ ድርጅቶች ሲኖሩ፣ እነዚህ እንዲኖሩ ኢዜማ የራሱን አስተዋጽኦ አድርጓል እያደረገም ነው ያለው። 6 ወር ይራዘም ይችላል ያልከው አለማየሁ፣ እኛ 6 ቀንም ይራዘማል የሚል የለንም። ከተራዘመም ካልተራዘመም እዛው ስንደርስ ነው ማለት። እኛ በግንቦት 20ም ይሁን 15ም ይሁን 10 እዛ አካባቢ እንደሚደረግ አድርገን ነው የተዘጋጀን ያለን። ምክንያቱም ከዚህ በፊት በነበረው እንትን እንደምታስታውሱት ኢዜማ ተቋማት ይጠናከሩ፣ ይሄ ምርጫ ከዚህ በፊት እንደነበረው ለቀልድ የሚደረግ አይደለም፣ የኢትዮጵያን ጣፋንታ ሁሉ የሚወስን ነው የሚል አቋም ነበረው። በኋላ ግን ምርጫ ወርድም መንግስትም ማድረግ አለብን፣ ከነገው ይልቅ ዛሬ የተሻለ ነው የሚል አቋም ሲይዙ በሙሉ ልብ ምርጫ መደረግ እንዳለበት አምነን እየሰራ ነው ያለን። እዚህ ላይ በደንብ መታወቅ ያለበት ምርጫ መደረግ ያለበት አንዱ ማንም የጎበዝ አለቃ እየተነሳ ወኪልህ ነኝ የሚልበት አካሄድ መቆም መቻል አለበት። ህዝቡ በየትኛው እንግዲህ እንደ አሜሪካና እንደ አውሮፓ እንኳን ያሉት 100% የተሳካ ምርጫ አድርገው አያውቁም። እኛ 70-80% ህዝብ የሚያምንበት ምርጫ ከተደረገ ጥሩ ነው። ለዲሞክራሲ መሰረት ከተጣለ የመጀመሪያው ግባችን እሱ ነው። ስለዚህ በዛ ቀን እንደሚደረግ ምርጫው አስበን ነው እየሰራን ያለ ነው። ከተራዘመም እንደተባለው 6 ወር ምናምን የሚባሉ ወሬዎች አሉ። በወሬ ደረጃ ነው፣ በህግ ጠቅሶ የተናገረ የለም፣ የመንግስት አካል የተናገረው የለም። ስለዚህ በዛ ቀን እንደሚደረግ አድርገን ነው እየሰራን ያለ ነው። ጠንካራ ኮንስቲቱንሲ ያለበትና የሌለበት እውነት ነው፣ በደንብ መለየት አለበት። አሁን በስርዓትና በእውቀት ነው መሄድ ያለብን ካል የትኛው ላይ ጠንካራ የትኛው ላይ ነው ደከም ያለ የትኛው ላይ ነው ሌሎች መግባት ያለባቸው የሚሉ ስራዎችን የሚሰራ ቲም አለ። በአጠቃላይ በሀገር ደረጃ አሰስመንት ሰርቶ በዚህ ደረጃ የሚያስቀምጥ ማለት ነው። ይሄ የኔም የቴዲም ክፍል አይደለም፣ ያው ክፍል በደንብ ሰርቶ ያቀርበዋል። እርግጠኛ ነኝ ግን እንደዚህ ባለ በተጠናና ስርዓት ባለው መንገድ እንደምንሄድ አውቃለሁ። በሰባት አቅጣጫዎች የተወጣበትን ከዚህ በፊት ውጤት በተመለከተ አጠቃላይ ያለው ውጤት ኢትዮጵያ ከፌስቡክ ዓለም የተለየች መሆኗን ያሳያል። መሬት ላይ ሁሉም ኢትዮጵያዊ ጨዋ መሆኑን፣ ሁሉም ኢትዮጵያዊ ሁሉንም ኢትዮጵያ የሚቀበል መሆኑን ያየንበት ነው የመጀመሪያው ነገር። ስለዚህ ሁሉም ለኢትዮጵያ ሰራለሁ የሚል ስብስብ በሙሉ ወደ መሬት ወርዶ እናቶችን፣ አባቶችን፣ እህቶችን፣ ወንድሞችን አግኝቶ ተነጋግሮ መስራት እንዳለበት ያየንበት ነው። በተረፈ ግን ወረዳዎቻችን ላይ አዲስ የተመሰረተ እንደመሆኑ የፋይናንስ ሰነዶች፣ የድርጅት ሰነዶች፣ የህዝብ ግንኙነት ስልጠናዎች፣ በተለይ ደግሞ ምርጫው ሊጀመር ነው ተብሎ ላውንች ከተደረገበት በፓርቲ ደረጃ በነገራችን ላይ በመሪው በኩል የምርጫ ስትራቴጂ ተዘጋጅቶ ላውንች ተደርጓል፣ በስራ አስፈጻሚ ጸድቆ ማለት ነው። ያንን የምናስተዋውቅበት ነበረ። እሱን በትክክል ኮሚኒኬት አድርገናል። በሁሉም በኦሮሚያም፣ በአማራ ክልልም፣ በደቡብም፣ አዲስ አበባም ውስጥ ተሰጥቷል። ስለዚህ በሁሉም አቅጣጫ የወጣንባቸው ሀገራችን ውስጥ የተሻለ ሰላማዊ ሁኔታ እየተፈጠረ ያለ መሆኑ፣ በአንዳንድ በሶሻል ሚዲያና በምንሰማቸው ነገሮች መረበሽ የሌለብን መሆኑ፣ እንደዚህ አይነት ነገሮች ወደፊት እንኳ ቢመጡ በቃ ይሄ ነገር እየተንተከተከ እየወጣለት መሆኑንና በምንም ምንድነው በቀስታ ግን ደግሞ በእርግጠኝነት ወደ ዲሞክራሲያዊ ስርዓት እየሄድን መሆኑን የሚያሳዩ ሁኔታዎችን ሄደው የመጡ ተልእኮውን ፈጽመው የመጡ አባሎቻችን ነግረውናል። እኔም የተወሰነ ቦታ ተልኬ ሄጃለሁ፣ ጋምቤላ ሄጃለሁ፣ አሶሳ ሄጃለሁ። በጣም ጥሩ የሆነ አቀባበል ነው የነበረው። በጣም ጥሩ እየሰሩ ነው። ድርጅት ማለት እዚህም ሆነ እዛም መስራት ማለት ነው እና እሱን ያየ ነው። እኛ እዚህ አዲስ አበባም ላይ ሌላም ቦታ ላይ እየሰራን ሁሉም በየራሱ እየሰራ ያለው መሆኑን አይተናል። የወረዳ አደረጃጀታችን ትክክል መሆኑ፣ ሁሉም ማንም ከማንም የበለጠ ኢትዮጵያ የለም፣ እያንዳንዱ ለራሱ የሚበጀውን በየወረዳ የሚሰራ መሆኑን ያየንበት ነው እና
ይሄን ደግሞ በሚቀጥሉት ወራት በደንብ አጠናክረን እንቀጥልበታለን። እሺ ያልተመለሱ አንድ ወይም ያልተመለሱ ሳይሆን መጨመር አለበት በየአመንኳቸው አንድ ሁለት ጥያቄዎች ልንካላችሁ። መሬት ያያዘ ማለት ምን ማለት ነው? እስቲ መሬት ያያዘ እንደሆነ አሳዩን ላልከው ጥያቄ ከመነሻው ጀምሮ ፓርቲያችን ከየወረዳው ራሱ ማህበረሰቡ ባያለበት አከባቢ የራሱን የኢዜማን መዋቅር ያደረጀ ለጊዜያዊ ስራ አስፈጻሚ እየመረጠ የሄደበት ነው። ላመሳክርልህ ለምሳሌ በኢህአዲግ ወይም በሌሎች ፓርቲ የምታዩ አዲስ አበባ ላይ ያሉ አንድ ሁለት ወረዳዎች ላይ ለምሳሌ ሰጠቻችሁ እዚህ ወረዳ ላይ የኢህአዲግ ተወዳዳሪዎቹ ይሄ ነው ብለው ነው የሚሰጧችሁ ሰው ነው የሚላከው። ኢዜማ ላይ እንደዛ አይደለም። ኢዜማ በዛው ወረዳ አከባቢ ባሉ ነዋሪዎች ላይ ተመሰረተው እጩዎቹንም ከዛው አከባቢ ነው የሚወስደው። ከላይ ወደታች የሚባል ሹመት ወይም አሳይመንት የለም። እዛ አከባቢ ላይ የተደረጀው የኢዜማ ወረዳዎች የራሳቸውን አመራር ይመርጣሉ፣ የራሳቸውን እጩ ተወዳዳሪዎች ያስተዋውቃሉ፣ ራሳቸው ምርጫ ቅስቀሳ ላይ ይሳተፋሉ። አከባቢያቸውን በደንብ ቃኝተው ጥናትና ምርምር የሚባል በየአመራሩ ላይ ያለ አንድ ዲፓርትመንት አለ። አከባቢያችን ላይ ለምሳሌ ጉለሌ ላይና ቦሌ ላይ ያለ ችግር የነዋሪዎች ችግር የተለያየ ስለሆነ ጉለሌ ላይ ያለው ወረዳ የራሱን ተመራጭ የራሱን አደረጃጀት ይይዛል፣ የራሱን ማኒፌስቶ ያዘጋጃል። በዛ ቅስቀሳ ነው የሚያሸንፈው። ስለዚህ የወረዳን መያዝ ዋናው አላማውና መሰረቱ ማለት ያ የሰው ኃይል በቂ የሰው ኃይል ለጊዜው አለ። ነገር ግን ወደ ሚዲያም ያልመጡ ወደ ፓርቲያችንም ያልመጡ ለአገራቸው ትልልቅ ግብአትን ሊሰጡ የሚችሉ ፖለቲካ ያው እንደምታውቁት እስከዛሬ ድረስ ደፍሮ መውጣት ነው። ደፍሮ የወጡትም ብዙዎቹ ተበልተዋል። ያልተበሉት ደግሞ ቀሪዎቹ ይሄንን ጭላንጭል ይዘው እየቀጠሉ ነው። ስለዚህ ይሄ ፍርሃት ያለባቸው ነገር ግን ለኢትዮጵያ ለፖለቲካው ለኢኮኖሚውም ትልልቅ አስተዋጽኦ ሊያደርጉ የሚችሉ በየቤታቸው ሰዎች እንዳሉ ኢዜማ ያምናል። ስለዚህ እነዛን ሰዎች ማሰባሰብ ይሄ የሀብትና ግብዓት ማሰባሰብ ላይ አንደኛና ተቀዳሚው አላማችን በየቤታቸው ያሉ ለኢትዮጵያ ዲሞክራሲያዊ ስርዓት ግንባታ ግን ጠቀሜታ ያላቸውን ሰዎች አባላቶች ደጋፊዎች አድርጎ ወደ ፓርቲው ማምጣት ነው። ሁለተኛው የቴክኒክ ድጋፍ ነው የምንፈልገው። የሙያ እገዛ ገንዘብም ኖሮ የማትገዛቸው ኢትዮጵያ ውስጥ ብዙ ነገሮች አሉና አንደኛው ከቴክኖሎጂ ጋር በተያያዘ አይቲ ጋር በተያያዘ በጣም ብዙ ቴክኒካል ሰፖርቶችን የሚሰጡ ካምፓኒዎችንም ግለሰቦችንም እንፈልጋለን። ያንን ነው ሰርች እያደረግን ያለ ነው። ሶስተኛው ደግሞ የቁሳቁስ ድጋፍ ነው። ቁሳቁሶችን ከህንፃ ጀምሮ ሆቴሎች፣ ቤት ለቢሮ የሚሆኑ የተገነቡም ያልተገነቡም መሬትና ቦታዎች ህንፃዎች ካሉ እንዲሁም ደግሞ መኪና የቢሮ እቃዎችን እና ወዘተ ቁሳቁሶችን ነው የምንወስደውና ከላይ በተጠቀስኳቸው ሶስቱ ነገሮች ላይ ትኩረት አድርገን እንሰራለን። እነዚህ ካልተሟሉ ቀጣይ ለሚደረገው ምርጫ እንደምናቀደውና እንደምናስበው በደንብ ሪሶርስ ሞቢላይዝ አድርገን ምርጫውን ለማሸነፍ የምናደርገውን ጥረት እንዲያሟሉልን አድርገን ነው እሱ ላይ እየሰራን ያለነው። አመሰግናለሁ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።